عندماچم معاذ ان شاء الله منشن አደርጋለሁ እቺ ሰማን ምጥራት ወገናችን አንተ ሐሰተኛ ናቸው ብለህ ምትሰራቸው ሐዲሳቶች እያመጣች ነብዩ መሐመድ እንደዚህ ነው ያለች ነብያችንን ስም ያጠፋች ነው አንተ አላህን የምትወድ ከሆነ ነብያችንን ምታከብር ከሆነ ለልጅቱ መልስ እንድትሰጥ በአላህ ስም ነው የምጠይቀው ኮሜንቱ ላይ ስህተት አይቻለሁ ያንተን ሐዲስ ወስዳ ነው ነብዩን ያዋረደች ይጻደብቻለች የሚል ሐሳብ አለ የኔ ሐዲስ አይደለም ያው ቡኻሪ ሐዲስ ነው የተቀመጠ ያነበበችው ያለችው እሷ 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 ባይሆን እንዳይዋረዱ የምትፈልጉ ከሆነ ይሄንን መጽሐፍ ቀደመጣል አለበት ነው ማለት ባይሆን እንዳይዋረዱ የምትፈልጉ ከሆነ ይሄንን መጽሐፍ ቀደመጣል አለበት ነው ማለት እዚህ ጋር ይሆን ያለውን ያልገባችሁ ሰዎች ካላችሁ ምን ይያሉ ነው መሰላችሁ ከቁርአን በተጨማሪ እንግዲህ በእስልምና ሐዲሶች አሉ እየተወራ ያለው ትክክለኛ ነብያዊ ሐዲሶች ስለሚባሉ ethiomuslims.net ዌብሳይት ላይ ተጽፎ መታየት ምንድነው በሙስሊሞች ዘንድ የሚታመነው ሙስሊሞች የጻፉት እንዲህ ይላል በሙስሊሙ ዓለም ነብያዊ ሐዲሶችን በታማኝነትና በርግጠኝነት በመመዝገብ የታወቁትና ዕውቅና የተሰጣቸው የሚከተሉት ናቸው ስድስቱ የሐዲስ መጻሕፍት ይላል البخاري مسلم ابو داود النسائي الترمذي نا ابن ماجه سيሆኑ ከነሱም በተጨማሪ የኢማሙ ማሊክ መወጦ የኢማሙ አህመድ ሙሰነድ ተጠቃሽ ናቸው ይላል ከነዚህ መጻሕፍት ከመረጃው ትክክለኛነት እውነተኛነትና እርግጠኛነት አንጻር ቡኻሪና ሙስሊም ቀዳሚዎች ናቸው በእነዚህ ሐዲስ መጻሕፍት አብዛኛው ትኩረታቸው ስለ ረሱል የህይወት ገጠመኛቸው ስለአደረጉት ጦርነት ስለስራዎቻቸው ነው እነዚህ ሐዲሳዊ ታሪኮች ትክክለኛ ታሪክ መሆናቸው ሰንሰለቱን በትክክል በጠበቀ የአተራረክ መንገድ ከሰሃቦች መተረካቸው ነው ስለሆነም እነሱ ስለ ረሱል በትክክለኛ የዘገባ ሰንሰለት የዘገቡት እውነተኛ የታሪክ አካል ሆኖ ይመዘገባል በመሆኑም ስለ ትክክለኛነቱ ጥርጣሬ አይገባንም ተብሎ ተጽፏል ቢያንስ እነዚህ ስድስቱ የሐዲስ መጻሕፍት ማለት ነው እነሱም አልቡኻሪ ሙስሊም አቡ ዳውድ አልነሳኢ አልትርሚዚ ኢብኑ ማጃህ እና ቢያንስ እነዚህ ዋና ሐዲሶች በሁለቱ ዋና ደሞ የተባሉት ቅድም እንዳነበብነው እንግዲህ አልቡኻሪና ሙስሊም እንደሆኑ ተገልጿል የሚገርመው ግን እነዚህ ሐዲሳት እስከዛሬ ድረስ አልተተረጎሙ የትኛው ሙስሊም መጻሕፍት መደብር ጋር ብትሄዱ ብትጠይቁ እንደሌለ ነው የምትረዱት ኦንላይን ብትፈልጉ አታገኙ ኡስታዞችንም ብትጠይቁ በፒዲኤፍ እንዲልኩላችሁ ብትጠይቋቸው የለም አልተተረጎሙ ግን መተርጎም አልነበረባቸውም ወይ ነበረባቸው እንዴ ቁርአን እያንዳንዱ ያላ ቃል ነው ተብሎ ነው የሚታመነው ስለ መሐመድም ሙሉ ታሪክ የለውም ስለዚህ ስለ መሐመድ ለመረዳት ስለ ነብያቸው ለመረዳት ሐዲሶቹን ማወቅ ግድ ይላል ለማወቅ ግን መተርጎም አለበት ታዲያ ለምን እስከዛሬ አልተተረጎመም ነው ለምን እስከዛሬ አልተተረጎመም እንግዲህ አስቡት በእስልምና መጽሐፋቸውን ቁርአንን እስከመሸምደድ ከደረሱ ቢያንስ ሁለቱን አልቡኻሪና ሙስሊምን መተርጎም ያቅታቸዋል አያቅታቸው የሆነ የሚያስጠረጥር ምክንያት አለ ምክንያቱ ምንድነው የነብያቸውን ጉድ የሚያጋልጡ ነገሮች ስለተካተቱ ነው እና መምህራኖቻቸው የሆነ የተመረጡ ትርጉሞችን ብቻ ነው የሚያዘጋጁት እንጂ ሙሉ ትርጉም የለም ቢያንስ እስከዛሬ ድረስ አልቡኻሪና ሙስሊም ሁለቱ ዋና ሐዲሶች መተርጎም ነበረባቸው ግን አልተተረጎሙም ለምን የነብያቸውን ጉድ ስለሚያጋልጥ ለዛም ነው ሙአዝ የአማርኛ ትርጉም ባያገኝም ምናልባት አረብኛውንና እንግሊዘኛውን ስለሚረዳ ታሪኩን ተረድቶ እዛ ውስጥ የተጻፉት ነብዩን የሚያዋርዱ ብዙ ነገሮች እንዳሉ ስለተረዳም ነው እንዲህ ልለቻለው ያው ቡኻሪ ሐዲስ ነው የተቀመጠ ያነበበችው ያለችው እሷ ባይሆን እንዳይዋረዱ የምትፈልጉ ከሆነ ይሄንን መጽሐፍ ቀደመጣል አለበት ነው ማለት ባይሆን እንዳይዋረዱ የምትፈልጉ ከሆነ ይሄንን መጽሐፍ ቀደመጣል አለበት ነው ማለት ነብዬ ማለት ዮኒ በደም ባዳምጠኝ ነብዬ ማለት እኔን ልጆች አሉ አይደለም የወለድኳቸው እናት አለኝ እምወዳት አባት አለኝ ከነዚህ ሁሉ በላጭ ናቸው ከራሴ ምነፍስ ከራሴ ምነፍስ ይሄ እስልምና ሙስሊም የሆነ ሰው በሙሉ የሚያምነው ነው ዮኒ በደንብ እንደምነግርህ ነገር ገብቶኛል አንድን አካል ከመውደዳችሁና በልባችሁ አደባባይ ላይ ከማንገሳችሁ በፊት ስለዚህ አካል እውነተኛ ማንነትና ባህሪ ልታውቁ ይገባል ብያስባለሁ ካልሆነ ግን አስቀድማችሁ እውነታውን ሳታውቁ በልባችሁ አደባባይ ላይ በፍቅር ካነገሳችሁት ስለዚህ እውነቱን ብታውቁ እንኳን ከርሱ ነጻ ልትሆኑ ይከብዳቸዋል እኔ የሙስሊሞችን ነብይ መሐመድን ከልቤ ወደው ነበር እህም ደግሞ ከልጅነት የጀምሮ ሙስሊም ስለነበርኩ ከቤተሰብ ያገኘሁት እምነት ስለነበረ ስለሱ እውነተኛ መረጃ አልነበረኝም ነገር ግን ቁርአንና ሐዲስን ያነበብኩ በመጣው ቁጥር የሙሐመድን እውነተኛ ማንነትና ባህሪ ስለተረዳው በኔ ልብ ውስጥ አደባባይ ሊነገስ የተገባው አካል እንዳልሆነና እምነትን
ከሱ መማር እንደማይገባ ይስለተረዳው እስልምና ለቅቄ ወጥቻለሁ And we ask any Muslim, what's the prophecy of Muhammad? They will not have an answer. And by the way, they never thought of that. They just call him a prophet. A prophet without a miracle. You know what's his miracle? He flew on a donkey from Mecca to Jerusalem in the dark, during the night. And the donkey was the only witness. We tell them, guys, you know, usually the prophets and like Jesus Christ, he did miracles in front of thousands of people, you know, to witness the glory of God and the great work of the Lord. But your prophet did the miracle, this great miracle of like, imagine like a donkey taken off from LAX. You know, if there are like 5,000 people witnessing that, I would say, okay, this is a miracle. But unfortunately, in Muhammad's case, the donkey was the only witness. አንዲን አካል ከመውደዳችሁና በልባችሁ አደባባይ ላይ ከመንገሳችሁ በፊት ስለዛ አካል እውነተኛ ማንነትና ባህሪ ልታውቁ ይገባል ብያስባለሁ። ሀበሻ ሙስሊሞች ግን ነብያቸውን የሚወዱት ማንነቱን አውቀውት ተረድተውት ወይም መሐመድ የሚወደድ ስብዕና ኖሮት ሳይሆን ጉዱን የሚያጋልጡ ሐዲሳት ስላልተተረጎሙና እውነተኛ ታሪኩን ሳይረዱ መምህራኖቻቸውና ወላጆቻቸውም እንዲህ ስለሚያሳድጓቸው ነው። ተውዷል ደግሞም ክሊጂ ዘመች ወጡ ወጥተናል ታዲያ አባ ቋንቋ በጣም ዘግናኝና ከባድ ነው ይሄን ሁሉ ነገር ካደረገው በኋላ ነው እንግዲህ እንደዚህ ያለ መልኩ ደውሎ ላነጋገረው ሰው ይሄንን የተናገረው ወዳጅ አንድ ነገር ሊገባ ይገባል ኦሮሞ ታሪክ ኦሮሞች እንዲሰበሩ እንዲሸነፉ ያደረገው መፍጠኛ ወይ ምን ይከው አይደለም እንደው አይደለም ያ ራሱን የቻለ ኮሎናይዜሽን ነው ነገር ግን የገዳ ስርዓትን የጣለውና ያጠፋው እስላሙማ ነው ሙስሊምነት የኦቶማን ኢምፓየር ነው ገዳ እንዲጠፋ ያደረገው እሱ ሌላው ቀርቶ ኦሮምኛ ቋንቋን ትተው የሙስሊም ቋንቋ የአረብ ቋንቋ ነው የሚያስተዋውቁት እና የሚያሰራጩ እኔ የተናገርኩት ይሄንን ነው በቃ አንድ ሀገር ወይም ህዝብ ነጻነት ለማግኘት ቋንቋውንና ባህሉን ወጉ ሊጠብቅ ግድ ይላል ነው ይሄንን የራሳቸውን ትተው ያንን እያስተዋወቁ ነው ያለው የራሳቸውን ኦሮምኛን ትተው አረብኛን እያስተዋወቁ ነው ይሄን ነው ያን ያለው ጉዳዩ በጣም ወሳኝና አደገኛ ጉዳይ ነው ዋኤ ጋፊ ካና ዴቢ አርገቹዳፊ ሪኮመንዴሽን ዩ ካን ኢንፎርሜሽን ታይትል ኢት ካንሲ ይገና ለጣበቀና ከጋሪት የሆነ ነገር ተጣተ ሙስሊም ወገኖቻችንን በቅንነት መጠየቅ የምፈልገው ጥያቄዎች አሉኝ ሁላችሁም ይሄን መልእክት ሼር በማድረግም ሆነ ዱኤት በማድረግ ለሚመለከተው አካላት ተደራሽ እንድታደርጉልኝ በትህትና ጠይቃለሁ። ጥያቄም እንደሚከተለው ነው። በእስልምና እያንዳንዱ የቁርአን ቃል በጅብሪል አማካኝነት ብቻ ለሙሐመድ እንደወረደ ይታመናል። ያ የታመነው ደግሞ ከአነጋገሩ ወይም ራሱ ሙሐመድ ለተከታዮቹ በጅብሪል አማካኝነት ከአላህ እንደወረደለት በመግለጹና እሱ ያለውን ተከታዮቹ እንዲሁ አመነውለት አይደለም ወይ? እያንዳንዱ የቁርአን ቃል በሙሐመድ በኩል ብቻ ከተነገረ ደግሞ የሙሐመድ እውነተኛ ነብይነት በምን ይረጋገጣል? ስለ ነብይነቱ አላህ በቁርአን መስክሮለታል ካላችሁ ያ የአላህ ምስክር የምትሉትም እኮ አሁንም በራሱ በመሐመድ በኩል የተነገረ ቃል ነው። ካላህ እንደወረደለት አድርጎ የተናገረውም ራሱ መሐመድ ስለሆነ ማለት ነው። እና ስለዚህ ቁርአን ስለ ነብይነቱ እንዴት ምስክር ሆኖ ሊቀርብ ይችላል ነው ጥያቄው? ራሱ ስለ ራሱ ያስመሰከረ እንደሆነ አያስጠረጥርም ወይ? ለምሳሌ የፍቅርሲዝም ሃይማኖት መስራቹ ደምሳሽ ስለ ነብይነቱና ስለ ሃይማኖቱ እነተኛነት እንዴት የራሱን መጽሐፍ እንደማሰጃ እንዴት እንደሚጠቀም ተመልከቱ። ወደ ራሱ የተፈጠረችው ከሶስት ሰዎች ነው። አዎ ከቻይና ሁለት ከጥቁር ሁለት እና ከሰይ ማሰጃው ቅዱስ ፍቅር መጽሐፍ ነው። በመንፈስ መላእክቶችና አላህ እግዚአብሔር እያናገሩን የጻፉት ማሰጃው። ኢየሱስ ሲጀመር እኛ ጋር ኢየሱስ ሲጀመር ነብይ ነው ሁለት ልጆች አሉት። ከሰይ ማሰጃው ቅዱስ ፍቅር መጽሐፍ ነው። በመንፈስ መላእክቶችና አላህ እግዚአብሔር እያናገሩን የጻፉት ማስረጃው። እና ስለዚህ ቁርአን ስለ ነብይነቱ እንዴት ምስክር ሆኖ ሊቀርብ ይችላል ነው ጥያቄው? ራሱ ስለ ራሱ ያስመሰከረ ቢሆንስ? ካላህ እንደወረደለት አድርጎ የተናገረውም ራሱ መሐመድ ስለሆነ ማለት ነው።